የምንን መንቃት? ቅስቀሳ ነው እኮ። ቅስቀሳ ለጦርነት ሰው ቤተ ክርስቲያን መጥቶ ታቦት ቆሞ የእግዚአብሔር ቃል ነው መስማት አለበት። ስለ ድነት ነው ማን መስማት አለበት። ስለ እግዚአብሔር አምላኩ መዳን፣ ስለ መንበርከክ፣ ስለ መጸለይ ነው እንጂ ማንቃ ተብሎ ጦርነት ማወጅ ኃጢአት አይሆንም። እግዚአብሔር ይወዳል። ታቦት ቆሞ የእግዚአብሔር መድረክ ላይ አውደ ምሕረት ላይ እኔ አቦን ታቦት አክብሬ ነበረ። አቡነ ገብረ መንፈስ ቅዱስ በዓለ እረፍት መጋቢት 5 ሽኖ የሚባል ከተማ ነበር ሄጄ ያከበርኩ። በቴሌቪዥንም ተቀርጿል፣ ማየት ይቻላል። ሰው የሚጠብቀው ሌላ ነገር ነበር። አንድ ጉዳይ የኛን ጭቅጭቅ አላነሳው። አንድ ይሄ እዛ ላይ አዳራሽ ውስጥ ነው። ይሄ እዛ ንጹህ ወንጌል ነው ሰው መማር ስለ ቅዱሳን ካስፈለገ በዓሉ ስለ አቡነ ገብረ መንፈስ ቅዱስ ቅድስና ከመጽሐፍ ቅዱስ አጣቅሶ የጻድቅ ስራ የሰራ ሰው በጻድቁ ስም ቀዝቃዛ ውሃ ያጠጣ የጻድቁን ዋጋ ይወስዳል። ይሄ ነው በቅድስና መንገድ መሄድ። ቅዱሳን ያረጋል። ሰው ምእመናኑ ደስ ብሎት መሄድ አለበት። ነገር ሰምቶ መመለስ የለበትም። ከቤተ መቅደስ ከቤተ እግዚአብሔር ደስ ብሎት ነው መመለስ አለበት። እዛ ግን ታጥቆ እንዲመለስ ታጥቀ ተመለስ ነው። ቤቱ ገብቶ ስለ ድነት ሳይሆን ስለ ጠላት መከላከል። የትኛው ጠላት ነው መጣ? ከውጭ ሀገር አልመጣ፣ ጣሊያን አልመጣም። ሃይማኖት የሚያጠፋ ከአረብ ሀገር ወይ ደግሞ እነሱ ግራኝ ይላሉ ብዙውን ጊዜ የቤተ ክርስቲያን ጠላት ቤተ ክርስቲያን የሚያጠፋ አልመጣም። ከውጭ ጠላት አልመጣም። ምንድነው ማንቃ የሚባለው? ስለዚህ እሱ ስህተት ነው። ትምህርቱ አሰጣጡ ራሱ ሊታረም የሚገባው ነው። እሱ ውጤት አያመጣም። እንደውም ምእመናን ይህንን ከሚሰማ ቤተ ሊቀር ያለው ማአት ነው። በተለይ ኦሮሚያ ተናጋሪዎች አዲስ አበባ ከተማ ያሉ አንድ ቀን ስሙን አልጠራ ምእመን ብዙ ምእመናን ወደ 5-6 ሆኖ መጡ። አሁንስ ቤተ ክርስቲያን መሄድ መረረናል። የሚባለው ማንቂያ ደወል ይባላል። ማንቂያ ደወል ይባላል። ከዛ ጦርነት ነው፣ ነገር ነው፣ ውንጀላ ነው፣ ስድብ ነው፣ መኮነን ነው። በአውደ ምሕረት ላይ አትሳተፍም። ሌላ ቦታ ክርክር ባህን አዳራሽ ላይ ክርክርም መሆን የለበትም። ክርክር በአዳራሽ መሆን አለበት። የሃይማኖት ክርክርም ራሱ እንኳን አስተዳደራዊ ክርክር ይሄ ስድብ ቀርቶ ይሄ የአስተዳደር ክርክር የሃይማኖት ክርክር ራሱ መፈጸም ያለበት መካሄድ ያለበት በአዳራሽ ነው እንጂ በአውደ ምሕረት ንጹህ ወንጌል ብቻ ነው ማስተማር። በቃ ይሄ ነው እውነት። እና ይሄም ከምን የመጣ ነው? አስተዳደራዊ ጉዳዩ ልክ አይደለም። እነዚህ ሰባክያነ ወንጌል ሲሰማሩ የተሰጣቸው ተልእኮ ምንድን ነው? ቤተ ክርስቲያን አቀናጅታ አሰማርታለች ወይ? ወይስ ሰው በየግሉ ነው ተነስቶ እንደፈለገ የሚጮኸው እንደፈለገ የሚሳደበው? ይሄም አንዱ የሚታይ ነገር ነው። ስለዚህ እኔ የማንቃ ደወል የተባለው አላማው ምናልባት በእነሱ አላማችን በእነሱ አካሄድም አላማቸውን አያሳካም። ምናልባት ሰው እኛን እንዲጠላን ነው ሀሳቡ፣ ይህን ኮሚቴ እና ይህንን ሀሳብ ይልቁንም አጠናከረው። እንደውም ግን ለምእመናን ለህይወታቸው ጥሩ አይደለም። ቤተ ክርስቲያን ሄዶ ጸልዮ እንዳይመለሱና ነገር ውስጥ እንዲገቡ አረጉ። ሁለት ከፈሉ። እኛን የሚደግፉ ሰዎች ተናዶ መጥቶ እኛ ጋር ተቀላቅሎ እንደውም ለምን ዝም ትላላችሁ አዘጋጁን እያሉ ነው እዚህ ከተማ። ሌላው ደግሞ ቤቱ ገብቶ እንዴት ቤተ ክርስቲያናችን ይፈርሳል ዘራፍ እንድኑ። በምንም መለክ አያሳካም። የሚያሳካ ይሄ ሳይሆን ና እንነጋገር፣ እንከራከር። የት አባቶች ሊቃውንት ባሉበት አዳራሽ ውስጥ ምእመናን አስቀምጠን አይደለም። ምእመናን ማ ንጹህ ወንጌል ተመግቦ መሄድ አለባቸው። ሊቃውንት ነን የሚል ተሰብስበን ይሄ ነው እዚህ መከራከር የሚገባን ነገር። በአውደ ምሕረት በቅድስና ቦታ
እና ስለዚህ ይሄ ሊታረም የሚገባውና ቤተክርስቲያናችንን የጎዳ እንጂ የጠቀመ አይደለም። እንደው ለምሳሌ አዳማ እንደዚሁ እኛን በመኮነን ያለፈው እሁድ ማለት ነው። እሁድ ስንት ነው? 7 ነው 6 ነው እሁድ ያለፈው? 7 መሰለኝ። በ7 እኔን አባ ገብረ ማርያምን ሌሎቻችንን በመኮነን በቃ ያልሆነ ያስመስሎ ህዝቡን ጠርቶ እነሱ የሰበሰቡት የወረዳ ሊቃነ ካህናት አለቆችን ከዛ ደግሞ አባ ገዳዎች እሁድለት ምን ተባለ ብለሽ ጠይቂ። ኢንተርቪው ማርጉት ጳጳሱ ነው ጳጳሳ አሉ ሳቸው ባሉበት እኛም በመሳደብ አንዱ አባ ገዳ ተነስተው የሳድባቸው ነው ስድብ እኔ መልሻለሁ ነበር። ይሄ ነው እንዴ? ምን አለ እግዚአብሔር ቃል ብትነግሩ ሰውስ ለመሳደብ ነው እንዴ? እንደውም እኛ ከቀሲስ በላይ ጋናን ለካሱ የሚናገረው ትክክል ነው ብሎ ለኔ ደውሉ። አሁን እንዲደራጅ በቃ በሰልፍ እናስወጣለ እነዚህ ሰዎች አሉ። አይደለም እኛ እየተነጋገርን ነው ምንም አታርጉ። አንድም ቄስ አንድም ጳጳስ አንድም መርጌት አንድ ሰባክ ወንጌል አትንኩ። ቃል ነው ይሄ እግዚአብሔር ምስክሬ ነው። ምክንያቱም የተሳሳተው አንድ ነው በመሃል ሌላው ሊጎዳ ይችላል። ስለዚህ እነሱ የሚሰሩ ስራ ሁሉ ማለት ይቻላል ስህተት ነው። ብፁዕነታቸውን በስልክ አግኝቻለሁ በኋላ ማታ። የአንድ ሰው ልጅ ስህተት ነው ሁሉም እኮ ተሰብስቦ አንተ የምትለው ነው ያለው አሉ። ሁሉም እኮ መቋጫው ወንጌል አላስተማርንም ልጆቻችን አላያዝንም ህዝቡን አላያዝንም አስተዳደራችን ችግር ነው አሉን ቀሲስ። ይሄን ነው አንተ የምትለው ነው ያሉኛል። ዘርስተል እኔ ታዳ ሰው ያላለውን እኮ አላመጣሁም አዲስ ነገር ጠይቃችሁ ኢንተርቪው አርካችሁ ብጾሙ ነው ጎርጎርዮስ እና እሳቸውን ብቻ አይደለም ዛታን ከተናገሩት አባጋዳዎችን ፍሩቅ አይደለም ጠይቁ። አባጋዳ ሽፈራንም አባጋዳ ግርማ የሚባሉ ኦርቶዶክሳውያን ናቸው። እነዚህ አባጋዳዎች እኮ ነገራችን ላይ ሌላ ሃይማኖት የላቸው። እኛ አባጋዳዎችን ግን ኦርቶዶክስ በተለይ የቱለማ ኦርቶዶክሳውያን ነን እኛ ብሎ እና ስለዚህ የማንቃደወሉ ጥሩ ስራ አልሰራም ሌላ ችግር ነው የሚያስመጣ። እነዚህ ሰዎች ተሰብስበው እርስ በርሱ የሚመካከሩ መጀመራ ቢገመድሙት አሁን ለምሳሌ ማንቃደወል ብሎ እንግዲህ ምድርቷን እየከደኑ ነው ሰማይና ምድር እየከደኑ ነው በጩሃት እስቲ ይገምግሙ ተሰብስበው ይገመግሙ። የኔ ኮሚቴ ለምሳሌ እንደዚህ ምን እንላለን ቆይ ጨርሱ ይጨርሱ ከዛ በኋላ ደግሞ እኛ ለህዝቡ ንጹህ ወንጌል እናግራለን ንጹህ ይጨርሱ። እነዚህ እነሱ እንዲያሉ ትክክል አይደለም በሚለም አይደለም እሱ ወንጌል አይደለም አሁን ዝም ብለን ንጹህ ወንጌል ማስተማር በቃው ምን ማንሳት አስፈልግም ያን ከዛ ዛሬ ወንጌል ሰምተን ሄድን ይላል። በቃ ስብከት ዘዴው ይሄ ነው። ዘዴው ገደል ገብቶባቸዋል። እውቀቱ ሊኖር ይችላል ግን ዘዴው ሰውን ማሳመን እኮ ነው ዋናው ሰውን መማረክ እኮ ነው እየማረኩ ነው ወይ አሁን ስብከት ዋናው ሰዎችን መማረክ ነው የራስ ማረክ ነው እያረጉ ነው ወይ እንዴት ነው? እኛ ግን ማርከናል ህዝቡ በምን በእውነት ያለ ሁሸት በእውነት እውነት በመንገር አላማ ሌላ የለኝም ወንጌል ለማስተማር ነው ህዝቡ በቋንቋ እንዲማር ነው። ይሄን ወስዶታል ሰው ማንም ሊያወጣችን ወደ ሰሜኑ ሀገራችን ህጄ ይሄንን አልሰበኩም አላሳወቅኩም ዘ እድሉን አላገኘሁም። እድሉን አግኝቼ ቢነግራቸው እነሱንም እንደሚማርክ እርግጠኛ ነኝ። ምክንያቱም እንዲያርጉልኝ እኮ አለልም ውሃ ጠጡኝም አለልም እኮ አላረግም ለማንም ብር ስጡኝ ብዬ አላቅም ኮት ግዙልኝ መስቀል ግዙልኝ ብዬ አላቅም ትራንስፖርት በያላቅ አንድ ይሄ አንዱ የዞሩ አበል እየተቀበልክ ስትሄድ የሆነ ነገር ታማኝነት ይቀንሳል። እኔ ግን እግዚአብሔር ይመስገን ይሄ ነው። እና ሐዋርያው ቅዱስ ጳውሎስ እኮ የዞሩ ሲያስተምሩ የራሳን ሰሌን እየሰፉ ምእመናን እንኳን ሰጣል አሉት ይሰጡታል። እንደውም ክርስቶስ ሂዱ እዛው ህዝቡ የሚበላውን በልታችሁ ህዝቡ ጋር ሆናችሁ ነው ያለው። ከዛ አልፎ ጴጥሮስ ግን ኖ አስፈልገኝ ምንም በእጄ ሰለን ሰፍቼ በዚህ ሰለን እየተመደብኩ
የምእመናኑ የሚያቀርቡለትን ሳይበላ ሌላ ሳይጠይቅ አገለገለ ሐዋርያው ቅዱስ ጳውሎስ ተባለ። እኛም እንደዛ መሆን ባንችልም ከሱ መማር አለብን የሚል እምነት አለኝ። እንደው እርሱ በቅርቡ ወደ አሜሪካ ጉዞ አድርገው ነበርና የአሜሪካ ቆይታው ምን ይመስል ነበር? አዎ፣ ሰሜን አሜሪካ ብዙ ስቴት ሄጃለሁ። መጀመሪያ ዲሲ ነበረ፣ ከዛ ደግሞ ወደ አትላንታ፣ ሚኒሶታ፣ ኮሎራዶ፣ ዋሽንግተን፣ ሲያትል፣ ደቡብ ዳኮታ የሚባልም እዛ ሚኒሶታ ውስጥ ወርዚንግተን የምትባልም ከተማ አለች እና አንድ 8-9 ቦታዎች ለመድረስ ሞክሬያለሁ። 25 ቀን ውስጥ ያለ እረፍት ሁሉንም ለመድረስ ሞክሬያለሁ። በሚሄድበት ቦታ ሰዎች ገንዘብ ይሰበስባሉ፣ እኔ ግን እግዚአብሔር ይመስገን በፍጹም አያስፈልግም። አንዳንድ ሰዎች አይ ልንረዳችሁ ይገባል ይላል። ነው ምንም እግዚአብሔር ራሱ ቤት ይሰራል እና በፍቅር በየደረስኩበት አቀባበሉ ለየት ያለ እና አዳርሼ እግዚአብሔር ያቀበለኝን ነገር ተናግራለሁ። የጉዞው በሰሜን አሜሪካ ሲሆን የጉዞ የመልእክት የኔ መልእክት አርስት ነበረው። በሀገር ውስጥ የተጀመረው የሰላምና የአንድነት መድረክ ነው ማለት ነው። የሰላምና የአንድነት በህዝቦች መካከል በዘር፣ በቋንቋ፣ በሃይማኖት ሳይላዩ በፍቅር በአንድነት በስምምነት ህዝቦች ኢትዮጵያውያን እንዲኖሩ በኢትዮጵያ ውስጥ የጀመርነው በባሌ፣ በአርሲ፣ በሐረርጌ፣ በወለጋ፣ በሸዋ ያረግነው ጉዞ ተመሳሳይ በሰሜን አሜሪካ የህዝቦች አንድነት፣ የህዝቦች ሰላም በምን በሃይማኖት ሳይላዩ፣ በእድሜ በጾታ ሳይላዩ፣ በቋንቋ በዘር ሳይላዩ አንድ ሆነው በፍቅር እንዲኖሩ የሚል አርስት አለ። በዚህ አርስት ነበረ አንዳንድ ቦታ ረዘም ያለ ሰዓት እስከ 1 ሰዓት በላይ ሰዓት ተኩል፣ አንዳንድ ቦታ 40 ደቂቃ። ግን ጥያቄና መልስ አለው። በጥያቄና መልስ ግማሽ ቀን፣ አንዳንድ ቦታ ሙሉ ቀን ይሄንን አገልግሎት ፈጽመን የተሳካ ጉዞ ነበረ። የተሳካ ያለ ምንም እንቅፋት። ለምሳሌ አንዳንድ ቦታ ድሮ እኔ ከዚህ በፊትም ሄጄ አውቃለሁ በሌላ ዓለማት አሜሪካም በሌላም ምን ይሆናል፣ ፕሮግራም ይያዛል፣ በሆነ ምክንያት ይቀራል፣ ወይ አውሮፕላን በሆነ ምክንያት ይስተጓጎላል፣ ወይ ደግሞ በዚህ ምክንያት ይቅር ይባላል። የአሁኑ ጉዞ ግን ለ25 ቀን ያቀድኩት ሰዓት እንኳን ሳይዛነፍ ሰዓት የሚገርም የሚደንቅ ነው። ለምሳሌ ዲሲ በዚህ ቀን እሰራለሁ፣ 2 ቀን እዛ እቆያለሁ። ከዛ ሚኒሶታ በዚህ ሰዓት በእንዲህ አይነት አውሮፕላን እዛ እሄዳለሁ። ሁሉ የተሳካ ሳይዛነፍ ሳይጨመርበት ሳይቀነስ። እርግጥ ያስቀረሁት የአንድ ሳምንት ጊዜ ወደ ኋላ አስቀርቼ ትቼ መጥቻለሁ። ምክንያቱም እዚህ ያለ መግባባት የሆነ ነገር ተፈጥሯል። ሲኖዶሱ እንዲህ ብሏል፣ ሲኖዶሱ እንዲህ ያለ ነው ተመለስ የሚል የኛ ኮሚቴ ትንሽ እንደመጨነቅ እና አንተ ካልመጣ ምናምን ስላሉ ለአንድ ሳምንት የነበረው ጉዞ አቋርጫለሁ። ምንም ሁሉ ግን 2 ስቴት ነው 3 ስቴት መሄድ የነበረብኝ ትቼ መጥቻለሁ። ካካ ጉዞ ነበር፣ ደስ የሚል ነበር። ህዝቦችም እዛ ሌላ ብሔር፣ ሚኒሶታ ላይ አማራ፣ ኤርትራውያን፣ የትግራይ ሰዎችም ሁልፊነሳቲፍካኔ እንዲገኛ ባካጅናቱ እንዳደመሴ